ኮኔሱ በጣም ነው እናመሰግነው ያው በመግለጫቸው እንደተመለከታችሁት ይሄ ተቋም የትኛውንም አንድን ድርጅት ነጥሎ ታሪኩን ለማጉላት የተፈለገ አይደለም ዋና መነሻው በትውልዱ የነበሩትን ድርጅቶችም ሆነ ግለሰቦች እነሱ ላይ ያጠነጠነ መረጃዎች ማሰባሰብ ስለሆነ ለክልቦና እንድትመለከቱት እንፈልጋለን። ሁለተኛው ተናጋሪ አቶ ጻዬ ደመቀ የተቋሙ የዶክመንቴሽን እና ዳታቤዝ ኃላፊ በጉዳዩ ዙሪያ መግለጫ ይሰጡናል። ስሜ ጻዬ ደመቀ ይባላል። ሙያዬ የኮምፒውተር ሳይንስ መምህር ነኝ። ሰሜን አሜሪካ እንግዲህ ብዙ ነሲቡ ጨርሶታል። በእውነቱ ከኢንተርኔት ከመለስ የበፊት የቴክኒካል አስፔክቱ ይህንን ዌብሳይት በተመለከተ እና ሌሎችንም ስራዎች 99.9% የነሲቡ ስራ ነው። ይሄ ዌብሳይት በእውነቱ ኢንሳይክሎፒዲያ ነው ማለት ይቻላል። ብዙ ነገርን ያካተተ ነው። ለወጣቱ ትውልድ ሪሰርች ማድረጊያ ሊሆን ይችላል። ስማችንን ደግሞ ለሚያጠፉት እንዲሁም መልስ ከመስጠት በተግባር በዳታ የተደገፈ ኢንፎርሜሽን ለማቅረብ እንችላለን እና ዌብሳይቱ www.yatulid.org ነው። ሁላችሁም አክሰስ አድርጋችሁ ላልሰማውም ማሰማት ያስፈልጋል። ብዙ ኢንፎርሜሽኖች ነው ያሉት። ቅድሞ እንደም እንደገለጸው የሃፓን ብቻ ሳይሆን ሌላውንም ያካተተ ነው እና እዛ ላይ ትልቅ ኮንትሪቢሽን ነው ብዬ ገምታለሁ። ነሲቡ ይህንን ዳታዎች በሚሰበስብበት ጊዜ ያገለጸው ነገር ቢኖር ጊዜውን ላይብራሪ ኦፍ ኮንግሬስ ዋሽንግተን ዲሲ የሚያሳልፍ ነበር። እዛም ዳታዎች አሉ። እዛም ያለው ሁሉ ኮምፓይል ሆኗል። እና ይህን ነገር ስንጀምር መጀመሪያ በአንድ ሶፍትዌር ጀመር የዳታቤዝ ሊሚቱን ስላለፈ ክራሽ አደረገ እና አይ እንግዲህ ይሄ ነገር ኮንቨርት መደረግ አለበት ብለን ወደ ጁምላ ሄድ ኦፕን ሶርስ እንትን ነው ባክግራውንድ ዳታቤዙ MySQL ነው ወደዛ አስገባ ነው። እንግዲህ ይሄ ዳታ በሌላ መንገድም ሪትሪቭ መደረግ መውሰድ መቻል ስላለብን ሰፋ ያለ ሁኔታ ነው ያሰብነው። እንደውም ወደፊት ይሄንንም ለናልፍ እንችላለን እና ያንን ሁሉ ያሰምንበት እና በእውነቱ ዌብሳይቱ በጣም ሪች ነው። ቴክኖሎጂው እዚህ ጋር እንትን ነጎሸት ማረጋጋት እንጂ ባሳያችሁ እዛ ውስጥ ያለው ታሪክ በእውነቱ ነው ልብ የሚነካ ነው የሚያቆራም ነው ታሪካችንን የሚያጠለሹ እናሸንፋለን በሚጠጣሉ የሚሉ የሚቀልዱ ይህንን ዳታ ማቅረብ መቻል አለብን። ከአንድ ቤተሰብ የተገደሉ የሚለው እኔ ሁልጊዜ በገለጥ በቁጥር ሁለት ታናናሽ ወንድሞችም እዛ ውስጥ ስላሉ ፐርሰናል ነው ለኔ አሰራሩ። በያሮሌም ሁላችሁም እንደው እናንተ ፊት ቆሜ በመናገሬ ትልቅ ኩራት ይሰማኛል። በእውነቱ ብዙ መስዋዕት የከፈሉ እዚህ ማቅረብ እና የሀፓም ታሪክ ሆነ የሌላው ታጋይ የስብሰባዎቹ ጊዜ እንትን በደንብ አድርጎ መመዝገቡ በጣም አስፈላጊ ነው። ይህን ነው ኤንፈሳይዝ ማድረግ። አልበለዚያማ ነሲቡ ብዙውን ነገር ብሎታል። ናቪጌት እያደረግኩ እያንዳንዱን ማሳየት ወድ ነበር፣ እንትኑም አልተሳካም። ወደፊት የምናደርገውን በሚመለከት ብዙ እዚህ በተለይ ኢትዮጵያ ዌብሳይት ብዙ አክሰስ የሚያደርግ የለም፣ ግን ፌስቡክ ተጠቃሚ ብዙ ስለሆነ ከዛ ጋር ያለውን ሊንክ አዳብረን ያንን በደንብ እንዲታይ ማድረግ ነው። እንደምታውቁት የአፓ መስዋዕት ከፋዮች ከነገር ዓለሙ እንደው ራቅ ማለት የፈለግ ብዙ ነው እና ያንንም ኮሚኒቲ እያደረግን እየመለስን አትሊስት ይሄ ታሪክ ነው። ሁለት ነገሮች አሉ። ሰው ሊሳሳት የሚችለው ስለ ነገው ቢናገር ስለ ትላንቱ መናገር በፋክት ማስደገፍ ነው እንጂ እዛ ላይ ስህተት እንፈጥራለን ብያለሁ። እውነቱ ነው የሚናገረው
የሚያቆራ ታሪክ ነው ያለን። ያ ነገር በደንብ መነገር መቻላል። ጥፋተኛው በደንብ በገሃድ መታየት መቻላል። እና እንግዲህ ብዙ መናገር ጥያቄ እና መልስ ላይ መልስ እንደሆነ ነው እንጂ ይቻላል። ነሲቡ ጨርሶታል።